ለምናውቀው እንሰግዳለን እውቀት እና ስግደት የሚለውን ነገር ነው በስፋት እየተመለከተን ያለ ነው ያልቃል ብለን አይደለም እናምነውና ቆማለን እንጂ አልቀም እየተማራችሁ ተቀጥላላችሁ በሌላ ሴክሽን ማለት ነው ጌታ ስሙ ይባረክ አምልኮ ስግደት ነው ብለናል አምልኮ ኑሮ ነው አምልኮ የሚኖር ነገር ነው ቀደም ወንድሜ ሲል የነበረው ነገር ወንጌል የሚሰበክ ብቻ ሳይሆን የሚኖር ነው አለ እኔ አንድ መጠቀመው ምሳሌ ነበር እሱ ነካርጎ ያለፈው ነገርና በስራ ዓለም ላይ ቲብሬክና ወርኪንግ አወር የሚባል ነገር አለ የሻይ እረፍት ይባላል ሰው 2 ሰዓት ተኩል ቢሮ ይገባና ከ2 ሰዓት ተኩል እስከ 4 ተኩል ስራ ይሰራል 4 ተኩል ላይ ለ15 ደቂቃ ብሬክ ይወጣል አንዳንዶች 15 ሰዓት ያረጉታል እንጂ 15 ሰዓት ደቂቃ ይወጣና እረፍት አድርጎ ለምን ለመነቃቃል ለቀጣይ ስራ ተመልሶ ይገባና እስከ 6 ተኩል ይሰራል አንዳንዶች ደግሞ ያንን ለአምስት ሩብ ጉዳይ አርገውት ይቀንሱታል ግን ህጉ ሚለው ማለት ነው 6 ተኩል እስከ 8 ሰዓት 1 ሰዓት ተኩል ደግሞ መሳበልቱ አርፎ ማካያቱ ተጥቶ ተመልሶ ይገባል ይሄ ነው ቲ ብሬክ ላንች ታይም የሚባል ነገር አለ ዋና ሰዓት እሱ አይደለም ዋናው ሰዓት የስራ ሰዓት ነው እና ቤተክርስቲያን ምን ሰበሰበባት ሰዓት ለኛ ቲ ብሬክ ናት ዋናው ስራ ኑሮ ውስጥ ነው ያለው ዋናው ወንጌል ህይወት ውስጥ ነው ያለው መርካቶ ነው ያለው ባጃጅ ውስጥ ነው ያለው ታክሲ ውስጥ ነው ያለው ቢሮ ነው ያለው ዋናው ወርኪንግ አወር የክርስትና እዛ ነው ቸርችማ በጣም ጥሩ ነን እኮ ቸርችማ ክርስቲያን ነን በጣም እዚህ ስንመጣ ችግር የለም በደንብ ነው የምንዋደደው በደንብ ሰላምታችንም እንዴት ነው ወንድም ሰላም ነው እግዚአብሔር ይመስገን አቤት መልአክ ነው ምን መስለው እኮ እሱ ላይ ችግር የለም ባለፈው ስናወራ ነበር ያምልኮ መልክ የሚለው መልክ ላይ ምንም ጥሩ ነን አንዳንድ የሚቀረን ነገር ቢኖርም ጥሩ እና ጉዳዩ ያለው እዛ ነው እዛ ነው ስለዚህ ቲብሪክና ወርኪንግ አወርን እንለያይ የሻይ ረፍት የተባለችው ለምንድን ነው ኃይል መንጠቅበት አይደለ ሻይ እኮ ማለት ነው ለመነቃቃት አቅም ለማግኘት ምግብ መብላት ያስፈልጋል ስራችን ለመስራት አቅማችን እንዳይደክም ነው እንጂ ሰው ሰዓቱን ቢያቀያይረው ከሁለት ተኩል ጀምሮ እስከ አራት ተኩል ቢበላ ከአራት ተኩል እስከ ለአምስት ሩብ ጉዳይ ቢሰራ ከዛ ደግሞ ከስድስት ተኩል እስከ ስምንት ሰዓት ይሰራና ደግሞ ከስምንት ሰዓት እስከ አስራ አንድ ሰዓት ቢበላ ነገሩ ተገለበጠ ማለት ነው ማለት ሳውና እየገባ ሻወር እየወሰደ ምን እያለ እየተዝናና ቢሮ ደግሞ 15 ደቂቃ እየሰራ ይሄ ማለት አገር ይሞታል አይደለ ኑሮ የለም ከዛ ስለዚህ የሥራ ሰዓትና የሻይ እረፍት አትቀላቅሉ ቤተክርስቲያን መተን ፌሎሺፕ አርገን ተባርከን ተምረን ከእግዚአብሔር አግኝተን እርስ በርስ ተነቃቅተን ወደ ሥራ ወደ ወንጌል ወደ ኑሮ ስንሄድ ነው ዋናው ነገራችን ያለው ጌታ ስሙ ይባረክ ለዚህ ለዛ ነው አምልኮ ኑሮ ነው አምልኮ የሚኖር ነው አምልኮ የሚዘመር ብቻ አይደለም አምልኮ የሚኖር ነው አምልኮ የሚታወጅ ብቻ አይደለም ብለናል ባለፈው ሳምንት ደግሞ መልክ አላቸው ኃይሉን ግን ክደዋል ያምልኩት መልክ አላቸው እግዚአብሔርን ያለማወቅ ውጤት ነው መልክ ላይ ማተኮር ተመላኪውን አምላክ በቅጡ አለማወቅ የሚያመጣው ነገር ነው እንደገና ደግሞ ምንድነው የተባባልነው አምልኮ ምላሽ ነው ምላሽ ስለሆነ ሁሉ ጊዜ ቀስቃሽ ያስፈልጋል ቀስቃሻችን ደግሞ ማን ነው መገለጥ ነው ከእግዚአብሔር ቃል ያገኘነው መገለጥ ነው የሚቀሰቀሰን እንጂ የሙዚቃ ሪትም አይደለም የምንወደው ቀኝት አይደለም የምንወደው ስታይል አይደለም አንዳንድ ሰው ለአምልኮ የሚነቃቀው በዋልዝ ነው አንዳንድ ሰው የሚነቃቀው በዲስኮ ነው አንዳንድ ማህበረሰብ ደግሞ በተለያየ አይነት ሊሆን ይችላል ወደ አሜሪካ ብትሄዱ ራፕ ምናምን የብላክ እንትኖች የአፍሪካን እንትን ብዙ አይነት የሙዚቃ ዘውጎች አሉ በሱ ይቀሰቀስና እሱን አምልኮ እንለዋለን አይደለም አምልኮ ከሆነ ቀስቃሻችን መገለጥ ነው ሪቪሌሽን ኤንድ ሪስፖንስ ብለን ተምረናል ቲዮሎጂ ኤንድ ዶክሶሎጂ እንዳልነው ማለት ነው ስለዚህ ቲዮሎጂካሊ እግዚአብሔር የገለጠልን ነገር ቸርነቱ ምህረቱ እኛን ምላሽ እንድንሰጥ ያደርገናል ዛሬ ደግሞ እጅግ በጣም ወሳኝ የሆነውን የአምልኮአችን በደም መሰረት እየሰራን ስለሆነ ምላሽ ነው ኦፍ ኮርስ በእግዚአብሔር ቃል ላይ ተመሰረተ ነው ኦፍ ኮርስ የሚኖር ነው በጽድቅ የሚገለጥ ነው በቅድስና የሚገለጥ ነው አምልኮ 24 ሰዓት 7 ቀን ነው 24 ሰዓት 7 ቀን ነው አምልኮ በመድረክ ላይ የምንዘምረው መዝሙር አይደለም እንደውም ስለ ሐሳብ ስንነጋገር በሐሳባችን መቅረዝ ላይ በሐሳባችን መሰዊያ ላይ ያልከበረ ጌታ በአንደበታችን ሊከብር አይችልም በሐሳባችን ያልነገሰ ጌታ መድረክ ላይ በሚቀጣጠል አዝማች አይነግስልንም
يفرسنو بلنا اغزابير بزي منفس اند تاملكوت يرداچو زاري دغمو بتام وساني هونو سوست نغروچن كچرسن كالونا سامنتن كتلنا بزانيو دغمو كاملكو غارا يايزن بيتان بزماري املكن انچرسالن مندنو لانا سايفلكوت زاري كزيو كاملكو مغلط غار تايزو معناتنو يمسغانا يوداسينا يقداسي ليونتوچننا انديت بهوتاچن اندمن تغبرن انزي نغروچ بسو غيزي يتارسالو ويم ያለ ቦታቸው አንድ ላይ አንድ ገበታ ላይ ሲቀመጡ እንመረከታለን በእግዚአብሔር ቃል ምስጋና አለ በእግዚአብሔር ቃል ውዳሴ አለ በእግዚአብሔር ቃል ውስጥ ቅዳሴ አለ ምስጋና የሚለው በእግዚአብሔር ቃል በብዙ የመዝሙረ ዳዊትም የተለያዩ የአዲስ ኪዳንም ክፍሎች ላይ ምስጋና የሚለው እግዚአብሔር ስላደረገው ነገር የሚሰጥ ምላሽ ነው እግዚአብሔር ስላደረገልን ነገር የምንሰጠው ምላሽ ነው ይሄ ናቹራል ነው እንኳን እግዚአብሔር ሰው እንኳን ወንበር ስቦ ቁጭ በል ሲለን አመሰግናለሁ እንላለን ይሄ ናቹራል ነው የሰው ጤናማ የሆነ የሰው ህላዊ ካለን ምንድነው ምን ነው አንድ ሰው የሆነ ነገር ሲያደርግልን ቴንክ ዩ እንላለን ልጆቻችንን ገና ስናሳድገ መናስተምረው ይሄንን ነው አንድ ሰው ስክሪፕቶ የወደቀ ከመሬት አንስቶ ሲሰጠ ምን በለው ቴንክ ዩ ነው የሚባለው thank you sipal demo yanyo sebu min ilal you welcome ilal iye minastemranan action and reaction action and reaction of course egziabher amlakachin no esti egziabher amlakachin no belu amlakachin bicha sayhon belu esti be christos yesus bekul abatachin no so bengrizinya men malaten chilalen our god is our dad esti our god belu is our dad dad abat no god amlak no egziabher yesemayna yemder fetari yefitratat hulu balebet yehulu minch hono yahwe elohim betalaqnetu bezel alamawinetu liketu ilqo masafirt yelellow ejig telq amlak no very very amazing yenya amro lishekemo yalchalo የኛ አምሮ ሊለካው ያልቻለው ሊገነዘበው ያልቻለው ነገር እንኳን እሱ ፈጣሪ አይደለም የፈጠራቸው ነገሮችንም መረዳት አስቸግሮናል በጣም ችግር ውስጥ ነው ያለነው የሰው ልጅ እግዚአብሔር የሰራው ነገር አጥንቶ አጥንቶ እየተገረመ ነው የሚኖረው ይገርማቸዋል እየተገረመ ነው ጉርጓድ የሚገባው በማን ሲባል እኛ ከፈጠረው ፍጥረት አልፈን በሱ ህልውና ውስጥ በሱ መደነቅ ጀምረናል ይሄ እድገት ነው ይሄ ሌላ ሌቭል ነው ራሱን ያየ ነው አይደለ ባብቀኝ ተቀምጠናል ይላል አሜን ብለናል ለዚህ ዑነት አይደል እንዴ በሰማያዊ ስፍራ በመንፈሳዊ በረከት ተባርካችሁ ይባል እንዴት አይደለም ያልነው አሜን ነው ያልነው ደንነታችን የተፈጸመው በአሜን እንጂ በእንዴት አይደለም እንዴት ያሉ እግዚአብሔርን ሊያገኙት አልቻሉ አሜን ያሉ እግዚአብሔርን አግኝተውታል ሃሌሉያ ጌታ ስሙ ይባረክ ለዚህ አሜን ብለን የተቀበልናቸው እጅግ በጣም ቢመረመሩ ለአምሮ የሚከብዱ ነገሮች አሉ ባይ ናቹራል ማይንድ ዩ ካን ኔቨር ኮምፕሬንድ አይደለም በናቹራል ማይንድ ኮምፕሬንድ ማድረግ የማንችላቸው ነገሮች በሱፐርናቹራል ማይንድ አሜን ብለን ወደ ቅድስተ ቅዱሳን ወደ ህልውናው ገብተናል እንዲህ ብለ ታስረዳለ ለአንድ ለማያምን ሰው በሰማያዊ ስፍራ በአብቀኝ ተቀምጫለሁ ብለ እስቲ እንዲህ ታስረዳለ ምን ማለት ነው ይላል እስማ አቡል መከዝ ከእግዚአብሔር ጋር ተገብቆች ይያለው ይልክ ነው ይሄ ምስጢር ነው የጳውሎስን መልእክት አሜን ይያልን ነው መሄድ ያለብን እስቲ አሜን በሉ አህ አማራጭ የለ የእግዚአብሔር ልጅ ሆነሃል ሲባል ይሄ ኢየሱስንም ያሰቀለው እውነት ነው አይደለ በጣም ፈሪሳውያንና ጻፍትን ያንን አይሁድ ታላላቆችን ያስቀየማቸው ኢየሱስ ምንድነው ሲባል በጣም በብዙ ነገር ቢቀኑ ምን ቢሉም የመጨረሻ ግን ይሄ ሰው መሰቀል አለበት ብለው የወሰኑት እኔ የያህዌ ልጅ ነኝ ያህዌ ማለት ለነሱ መና በመድረ በዳ ያዘነበ ባህሩን ሰንጥቆ ያሻገረ ከግብጽ ምድር ከዛ ከባርነት ያወጣ የፈርዖንን ሰራዊት ፈርነከነ ፈረሰኛው በባህር ያሰጠበ እንዴ ያህዌ እና እኔ ኢየሱስ ልጅ ነኝ እዚህ ስትወለድ ያየነው ያናጺው የዚህ ይሄ መወገድ አለበት አሉ ስላልገባቸው ማለት እኮ ዝም ብሎ በተአምር የገባቸው ሳይሆን መጽሐፍትን ስለማታስተውሉ እንዳለው ኢሳያስ የጻፈው ስላልገባቸው
ሲወለድ አመጣጡ እንኳን በተዋረደ በኩል እንደሆነ አስቀድሞ ተነግሮ ነበር እነሱ ያህዌ ልጅማ በከበረው በወይ በቤተ መቅደስ ቅድስ ቅዱሳን ነው የሚወለደው ወይ በሆነ በትልቅ ዙፋን ነው የሚመጣው ብለው ሲጠብቁ ተሸወዱ እስካሁንም አሉ እንደሱ አይነት አማኞች እግዚአብሔር ስላበራልን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን አመንን ማይ ጋድ ይቀላል እንዳይመስላችሁ በፍጹም ሊዋጥላችሁ አልቻሉ ሰዎች ዛሬም አሉ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻውን ያድናል አሜን እስቲ በደንብ አሜን በሉ አሜን ይሄ እምነት አሜን ተብሎ ነው የሚገባው ምን ልላችሁ ፈልጌ ነው ዛሬ የማነሳቸው ነገሮች ከናቹራል ማይንድ ትንሽ ወደ ሱፐርናቹራል ማይንድ በደንብ ማተኮር እንዳለብን የምንገነዘባቸው ነገሮች ናቸው ምስጋና ውዳሴ እና ቅዳሴ በእግዚአብሔር ቃል አለ በደንብ በብዙ ቦታ ማለት ነው ለምሳሌ ከመስጋና ስንጀምር አድርግህልኛልና ለዘላለም አመሰግናለሁ እስቲ አድርግህልኛልና በሉ ለዘላለም አመሰግናለሁ እኔ ግን እላችኋለሁ እያደረገላችሁ ነው አሁን አድርጎልሃል እያደረገልህ ነው ደሙም ያደርግልሃል እስቲ አድርገህልኛልና በሉ አመሰግናለሁ እያደረክልኝ ነውና አመሰግናለሁ ታደርግልኛልህና አመሰግናለሁ በሶስቱም ታይም እግዚአብሔር ሊመሰገን ይገባዋል ነገር ግን ይሄ ምስጋና የሚባለው ነገር መጽሐፍ ቅዱስ አንድ ስፍራ ብቻ ላንብብና ሌላውን ነገር ቶሎ በነግራችሁ ይሻላል ቆላሲስ ምዕራፍ 3 ከቁጥር 15 ላይ እንደዚህ የሚል ቃል አለ ቆላሲስ ምዕራፍ 3 ከቁጥር 15 ላይ ጳውሎስ በጻፈው መልእክት ላይ በአንድ አካልም የተጠራችሁላት ደግሞ የክርስቶስ ሰላም በልባችሁ ይግዛ ይልና የምታመሰግኑም ሁኑ የእግዚአብሔር ቃል በመላእክት ይሩባችሁ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ በመዝሙርና በዝማሬ ያለ ይከተላል የምታመሰግኑ ሁኑ አመስግኑ እና የምታመስግኑ ሁኑ ልዩነት አላቸው አመስግኑ ማለት ባን በተደረገ ነገር ሁሌ ምላሽ መስጠት እንዳለብን የሚያመለክት ሲሆን የምታመስግኑ ሁኑ ግን it is a state of becoming it's not a state of doing a state of doing and a state of becoming is different it's impossible to become easily አንድ ነገር ማድረግ እንደሚቀለን መሆን አይቀለንም የምታመስግኑ ሁኑ ማለት በየትኛውም ሁኔታ ውስጥ ከውስጣችሁ የሚወጣው ስትነኩም ይገርማችኋል እንደው ስትንቋሸሹ ስትሰደቡም ምስጋና ይውጣል any time ከውስጣችሁ የሚፈልቀው ምስጋና ይሁን እግዚአብሔር የምስጋና ምንጭ ያደርግላችሁ እግዚአብሔር እንደዚህ ያደርገን በእውነት ግን እንዲሁ አይደለም የምንሆነው ጠንቅቀን እግዚአብሔር የሚያደርግልን ነገር ስንረዳ ነው እግዚአብሔርን ማመስገን ማለት በቋሚ ደረጃ በቋሚ አመለካከት ደረጃ ስለ እግዚአብሔር በጎ ህሊና በጎ አስተሳሰብ ማያዝ ማለት ነው ይህ ደግሞ ለእግዚአብሔር ብቻ ሳይሆን ለሰውም ሊሆን ይችላል አንዳንድ ጊዜ የምንወደው ሰው በጣም ለኛ መልካም የሚያስብ ሰው እድሜ ልካችንን ስለሱ በጎ ልናስብ እንችላለን ዛስ ናቹራል እግዚአብሔርም ልክ እንደዚያው በህይወት ዘመናችን እግዚአብሔር ለኛ መልካም ነው የሚለው ነገር ምንድነው አቋም ነው ውሳኔ ነው እግዚአብሔር መልካም ነው በእውነት ልንገራችሁ በብዙ መንገድ በሚያሳልፋችሁ ሁኔታ ሁሉ እግዚአብሔር መልካም ላይመስል ይችላል አንዳንድ ጊዜ ለኢዮብ ባለፈበት መከራ እግዚአብሔር መልካም ነው ለማለት እንዴት ያታክታል መሰላችሁ ያውም ያ ሁሉ መከራ የደረሰበት አላግባብ ሆኖ ማለት ነው አላግባብ ስላችሁ ይገባችኋል እግዚአብሔርና ሰይጣን እንትም ብለው ነው አይደል ማለት ፉክክር ነው ድርድር ነው የሚባለው አይደል አንተ እግዚአብሔርን እኔን ይፈራኛል ትላለህ እንጂ የሆነ ነገር ብታረገው ብትወስድበት ነውን ብታጠፋበት ይክዳል ሲል እንደማይክድ ለማሳየት ብሎ ነው የኢዮብያን ሁሉ መከራ ያየው እግዚአብሔር እውነት ነው የሚያጸና መንፈስ ሰጠውና የሚያጸና ልብ ሰጠውና ለሰይጣን ልኩን አሳየው ማለት ምን አድርጎ መለሰ የዮብን ምርኮ ደግሞ እግዚአብሔር 7 ጥፍ አድርጎ በመመለስ ሰይጣን አሳፈረ አያችሁ የእግዚአብሔር መንገድ ፕሮሰስ ላይ መልካም ላይ መስል ይችላል ፕሮዳክት ላይ ግን መልካም የእግዚአብሔር ጉዞ
መንገድ ላይ ብዙ እንቅፋት ሊኖርበት ይችላል ፍጻሜው ግን ሰባት ጥፍ ምርኮ አለበት ይህን እርግጠኛ የሆነ ቤዝ ያስፈልጋናል በብዙ የእግዚአብሔር ቃል መንፈስ ይህንን መረዳት ያስፈልጋል ጌታ ስሙ ይባረክ እንግዲህ እንደዚህ ከሆነ እግዚአብሔርን ማመስገን የሚባለው ነገር ሶስት ደረጃ አለው የመጀመሪያው ደረጃ ሲደረግልን ማመስገን ነው ይሄ በጣም ቀላል ነው ሲደረግልን ማመስገን እየተደረገልህ ስላለ አሁን በዚህ ሰዓት ለምሳሌ እግዚአብሔር እያደረገልህ ነው ስለ ምን ይያልኩ ነው የምትተነፍሰው ኦክሲጅን እየሰጠ ነው ይሄን ኦክሲጅን ለመግዛት ማደያ አልተሰለፍክም አንድ ሰው እንደዚህ ያለ ውሃ ታሽጎ መሸጥ ጀመረ የሚጠጣው ውሃ በቧንቧም የሚመጣው ውሃ በነፃ አይመጣም የምድር 3/4ኛው ክፍል ውሃ ሆኖ ውሃ መግዛታችን ትንሽ የሚጥያቀው ስለ ያስገባ ነገር ሆኖ ይሆነና ዓለምን ሁሉ ማጣጣት የሚቻል ውሃ ይያለ ማለት ነው በነፃ እንኳንም ኦክሲጅን ታሽጎ አልተሸጠም እንደፈልግን እንተነፍሳለን አሁን በዚህ አዳራሽ ውስጥ ለማናችንም አያንስም ሃሌሉያ እግዚአብሔር ቸር ነው እግዚአብሔር መልካም ነው እኔ በጣም አንድ በጣም አሳዛኝ የሆነ ገጠመኝ አለኝ አንዲት በጣም የምንወዳት ጎረቤታችን በከፍተኛ ህመም በቃ ሪቨርስብል ባልሆነ ሊመለስ በማይችል ህመም ታማ ከጥቁር አንበሳ ሆስፒታል በቃ ወደ ቤቷ ሄዳ ትረፍ ልጆቿን አይታ በቃ ትረፍ እንጂ ከዚህ በኋላ ማዳን አይቻልም ኦክሲጅን ብቻ ነው መኖር የምትችለው ከተረ ኦክሲጅን ደሞ እየተሰጣ በምን ያህል ኦክሲጅን ምን ያህል አመት ያኖራታል ስለዚህ ምንም ሊሆን አልቻለም አኪሞች ካቀማቸው በላይ ሆነና ወደ ሆሳና አካባቢ ነበር የምትሄደውና በቃ ቤት ሄዳ እንድታርፍ ተብሎ በነፍስ በህይወት እንድትሄድ ኦክሲጅን ተሰጥቷት በአምቡላንስ 130 ኪሎ ሜትር እንደሄደ ኦክሲጅኑ አለቀ ሳትደርስ ማለት ነው ከዛ ተፈልጎ ከዛ አካባቢ ሆስፒታል እንደምንም ተብሎ ኦክሲጅኑ ተገኘና ደግሞ ሄዳ ይላልክ ሆስፒታል ሆሳና ልትገባ ስትል 5 ኪሎ ሜትር አካባቢ ሲቀር አለቀ እንደገና እንደምንም ተጣድፎ ሆስፒታል አስገብተው ደግሞ ሆስፒታል ሲሰጠው ልክ ኦክሲጅን ሲሰጣ ኖርማል ነው የምትሆነው ከዛ በኋላ ሌሊቱን ሙሉ ተራ በተራ ሆስፒታል ውስጥ ያለው ኦክሲጅን እየመጣ ሆስፒታል ውስጥ ያለው ኦክሲጅን በሙሉ አለቀ መጨረሻ ላይ በቃ አይን እየታየ ማለት ነው ከዚህ በኋላ ምንም ማድረግ አንችልም ቻው ተባብለው ወደ ጌታ ሄደች በጣም የሚያሳዝን አጋጣሚ ነበር ይሄንን ታሪክ ምታሁሳና አካባቢ ያሉ ሰዎች ሊያቆጭ ይችላሉና ምግን አንድ ነገር ተረዳው ለካ እግዚአብሔር መተንፈስ የሚችል ሳምባ ፉሊ ኦክሲጅንን ስቦ ካርቦን ዳይኦክሳይድ ማውጣት የሚችል ይሄ ቀላል ነገር አይደለም እግዚአብሔር ቸር ነው እኛ ለምነን ጸልየን ከሰጠን ወይም ካልሰጠን ነገር ይልቅ እንዲሁ ሳንለምነው የሰጠን ነገር በጣም ይበልጣል ለኦክሲጅናችን አልጸለይንም ፀሐይ ወጣ እንድትገባ አልጸለይንም ለእያንዳንዱ ነገር በጸሎት እናገኝ ቢባል ኖሮ መኖር አንችልም አምላካችን ቸር ነው ማለት ይሄ ነው ስሙ ይባረክ እሱን ለማመስገን ምክንያት አተናናውቅም አሁን እኔ ስናገር 15000 የደም ሴሎች እየሞቱ 15000 የደም ሴሎች በሰውነቴ ላይ ይፈጠራሉ በሁላችሁም እንደዛው ለምን ስናይ ስንሰማ ምን ስንል ከውስጣችን ኃይል ነው የሚያልቀው ያ ያለቀው ኃይል በሰከንድ ውስጥ ይተካል ይሄ ዑደት ነው በቃ ግን ያለቀ ቢቆምስ ልክ እንደ ባትሪ ያለቀ ቻርጅ ማያረግ ቢሆን እግዚአብሔር ቻርጅ ያረጋን ነው የሚያኖረን ሪቻርጅ ልክ ከሰውነት ላይ ኃይል ሲቃጠል የሚሰራ ፕሮሰስ አለ የገቡ ምግቦች እኔ አንድ ሰው ሲናገር በጣም ገረመኝ ምግብ ለመብላት ገና ስንዘጋጅ ምግብ መፈጨት ቃላል ለሚመስል ምግብ ይገባል ይውዚ ውስጥ የሆነ ነገር ምን እንዳለ አናቀው ማለት አይተና አናቀም ሆዳችንን ከፍተን አላየንም ብቻ የገባው ነገር በእምነት ነው በቃ ተፈጭቶ የሆነ ነገር ይሆናል ብለን ነው ቀጥ ቢልስ ግን ምንድነው የሚሆነው አለ ገና ምግብ ሲሸተን ሁሉ ነገራችን ተዘጋጁ ይደዋውላል እንትን ተዘጋጅ እዚህ ጋር ሳሊቬሽን ጀምር እንትና እየመጣ ነው እየገባ ነው እየገባ ልክስጉት ገባ ይባልና ይው እንትን እርጫው እንዴ እንተ ፍጫው እንትን ባል ይው ከፍተኛ የህብረት ስራ ነው የሚካሄደው እዚህ ጋር ትልቅ የህንፃ ግንባታ ላይ ያለ ኮንስትራክሽን ስራ ነው መስለው
كذي هيدروكلوريك اسيد يفرز كذي بيبسين كذي انتن يومنا نك انزيموج كذي كا ترس زيكا يعني كان زيكا بيش أقواران ده كنا بيجي دقيقة أو يلتة تال انتن لا ليافنا يلنا بيكا يزعل ليخاف تال سنتين غرند ميكاهير عند مغرب سنغور تترارتو نو قتل انتنا يتال يهونا نكر سيقول لنا يش أقوارا شجر يمنا من شجر بلن وعي مغبو بكا ميوتا منا من عندو تاني تون عندنا كلام سراب زوم استي غروم النادن كوني تفتح الرجال لو بلو استي باكا أمسكنا حاله بقونات إخياريرن لما أمسكن ميلين مكنيات بنفتر عالكم يتحسن مبارك جن ليفلو شو عونم يمامسكن عندنا سيد الرجلن مامسكنه هلا تاني أو درجة جن عندما نرداو ليهون اللين يشيل البلن بأمنة مامسكنه አንዳንድ መልእክቶች ሲነገሩን ለምሳሌ እና መሰግናለን እግዚአብሔር የዛሬ አመት መልካም ትዳር ይሰጣል አሜን ጌታ ሆይ ጌታ ቃል ሰጠኝ ትዳር ሰጣለሁ አለኝ ሳይሆንም ገና እና መሰግናለን ጥሩ ነው ማድረግ ይቻላል ያኛው በጣም ቀላል ነው ይሄኛው ትንሽ ከበድ ቢልም እምነት ነው የሚጠይቀው ጥሩ ነው ጌታ ያረግልኛል ያጋባም ሰው ካለ ጌታ የዛሬ አመት ወንድ ልጅ ይሰጥሻል ብሎ እግዚአብሔር منفس بملكت اندزي كتناقرا يعني امنن امين انلالن ادلا يا كريستياناوي يا امنت يا امنتاچن اندو سرعات نا بامنت ما مسكن مالت بوستاتنم كونفيكشن قال جهتا نغا يهن يادرجلنيال اغزابير ملكام يادرجلنيال بلو ما مسكن يچالا يهم قالال نو ثوستنياو كن كبار نو ثوستنياو وسانيو تاوقو ያመለከታችሁት ማመልከቻ ዳኛው ፊት ቀርቦ ይሄ ነገር አይሆንም ተብሎ በቀይ ስክሪፕቶ ተመርቶበት በቃ ሞቷል መዝገቡ ወደ መዝገብ ቤት ይመለስ ተብሎ ተዘግቶ ፋይሉ ተዘግቶ ሄዶ ማመስገን ይከብዳል